የሰው ልጆች ህይወት በከፍተኛ ደረጃ አደጋ ላይ እንደዚህ ዘመን አልወደቀም። እንግዲህ ሁሉ ማስረጃ ከመጽሐፉ ወጥተ ነው ማለት መጽሐፉ ጋር ሳትደርስ ጊዜው ራሱ የሚነበብ መጽሐፍ ነው። ኢትዮጵያ ዲጂታል ዓለም ውስጥ እጇንም እግሯንም ይዛ ገብታለች። ባይዘወይ ዳሬም ሁሉም ቤተምነት ያሉ ሰዎች ሁሉ ማማኞች እንዳይመስሉ ሁሉም አገልጋዮች እንዳይመስሉ አፈር አይደለም መላክን ሉሲፈር ምናምን እየተባለየው እንደሚቀኙ ለሰዎች በይተርፋሉ። የመጨረሻው ክግደት እኔ ክርስቶስ ነኝ የሚለው ሰው እየመጣ ነው ያለው። ዘር በዘር ብሔር ምናምን ቢያሉ መገለባበጥ የለባቸው። ይሄ በሙሉ የዘመኑ መልክ ነው። ሁልጊዜም ቢሆን እግዚአብሔር ከትልቆቹ ጋር አይደለም ታች ወርዶ ከትንሾቹ ጋር የሚሰራ አምላክ ነው። ለምን ትልቅ ስለሆነሱ ትልቅ አይፈልግም። አብዛኞቹ ድንገት የተነሱ የሚመነጠቁ ሰዎች ከጀርባቸው ችግር እንዳለ ኦፊስ ታውቅ ነገር ያ ምስል ያወራሃል። ያ ምስል ይፈርድብሃል፣ ፍርድ ያስተላልፋል፣ ስለአንተ መረጃ ያስተላልፋል። ዋርዛት ወላባውት ምን ሊሆን ይችላል? ያጋዝ ብቻ ታክ እንዳያረጋቸው የሚፈልጉ ሰዎች ብቻ የሆነ ቫክሲኔሽን ወስደው ሰርቫይቭ ሊያደርጉ ይችላሉ። They can do it anywhere, anytime. አርማጌዶን አራተኛ ዓለም ጦርነት በነገራችን ላይ በጣም ብዙ ዓለም አቀፍ ትልልቅ ተቋማት ዚስ ዴይስ ያሬውን ሀሳብ ያስፈጸሙ እንዳለ ግልጽ ነው። የክርስቶስ ተቃዋሚ ሆነው በሚነሳው ሰው ላይ የሚሰራው መንፈስ በተለያየ ዘመን በተለያዩ ሰዎች ላይ ሰርቶ ነበር ማለት ነው። እነዛ ሰዎች ላይ በሙሉ አንታይ ክራይስት ስፒሪት ነበር ሲሰራባቸው ነበር። የጎግ ማጎግ ሰልፍ ኦልሬዲ ጀምሯል። የሚቀጥ ራሻም ያስቆማት የለም። ከዚህ በኋላ ያንዳንዷን ቀን ለመኖርህ ጋራንቲ የለህም። ዋናው ዝናብ ገና ነው። አሁን ግን ውሽንፍሩ በቃ ያቅበዘበዝን ያለው። በጣም ብዙ የሰይጣን ኤጀንት የሆኑ አገልጋይ ተብለው በአገልጋይ ስም የተቀመጡ ሁሉን ቤተ እምነት ላይ ሰዎቹ ታገኛቸዋለህ። ሰውን መጨፍጨፍ ነው የተያዘው። ተድላ አይጉደልብኝ ካልክ፣ ምቾት አይጉደልብኝ ካልክ፣ አልቸገር ካልክ፣ ዋጋ አልክፈል ካልክ፣ ሰፈር ማድረግ ከጠላ፣ መታሰር ከጠላ፣ መነቀፍ ከጠላ እንዴት ነው ለአውሬው ምስር የማሰግደው? ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም ትገኙ ውድ ሃሌታ ቲቪ ተከታታዮች፣ የዛሬ እንግዳዬ የድንቅ ፍጻሜ ዘመንና የሺህ ዓመት መንግስትን መጽሐፍ ደራሲ የሆነው ያሬድ ዮሐንስ ነው። ከዘመን ፍጻሜው መገለጫዎች አንዱ በሆነው የአውሬው ቁጥር 666 እና ከዚያ ጋር በሚያያዙ ርዕሶች ዙሪያ አነጋግሬዋለሁ። አብራችሁን ትቆዩ ዘንድ የምጋብዘው እንደተለመደው በአክብሮት ነው። ያሬዶ እንኳን ደህና መጣ። ወርቄ እንኳን ደህና ቆየ። እስከ ዛሬ እንግዲህ ቤተኛ ሆነህ ይሄን ያህል ጊዜ አንተን ሳላቀርብ በመቆየቴ ለራሴ የምነካኝ እስከ ማለት ጠይቃለሁ። እንደ በተመልካቸው የስም በነገራችን ላይ የምትሰራቸውን ፕሮግራሞች ያለው በጣም አክባሪ ነኝ። ያንን መግለጽ ስላለብኝ ነው። ምክንያቱም መንፈሱን ምንድነው ጊዜውን የሚዋጁ ፕሮግራሞች ስለሆኑ እንደዚህ አይነት ፕሮግራሞች በደንብ ሊለመዱና ህዝብ ጋር ሊደርሱ ይገባል ብዬ አስባለሁ። እና በተለይ ደግሞ ይሄ ዘመን ፍጻሜ ላይ በደንብ ቀጥቅጠ ስለሰራ ያ በርካታ ተመልካቾችን ጥሩ ግንዛቤ ይሰጣል ብዬ አስባለሁ፣ አምናለሁኝ። ይሄ እውነት እንደሆነም ደግሞ ከቃለ ምልልሳችን በኋላ በርካታ ተመልካቾች ምስክር እንደሚሆኑ ተስፋ አደርጋለሁ። እንግዲህ ለመጀመሪያ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ይላል ራእይ 13 17 እስከ 18 ማለት ነውና ይህ የመጽሐፍ ቅዱስ ቃል ሊያስገነዝበን የፈለገው ታላቅ ቁም ነገር ምንድን ነው? አሁን ካለንበት ዘመን እስከ አያይዘን ማውራት እንችላለን ወይ? በዚህ እንጀምር። ወርቄ አመሰግናለሁ። እውነት ነው። በጣም ትክክለኛ ጥያቄ ነው ያነሳው። ማለት እንግዲህ በዚህ መጽሐፍ ላይ በድንቅ ፍጻሜ መጽሐፍ ላይ በሰፊው የዳግም ምጽአትን እውነት ለማስጨበጥ ሞክሬ ያለሁኝ በዩቲዩብ ላይ ቀደም እንዳልከው ድንቅ ፍጻሜ ነው ዩቲዩብ በነገራችን ላይ እና እዛም ላይ እንደዚሁ ስለ ዳግም ምጽአት ሰዎች ግንዛቤ እንዲኖራቸው ለማድረግ ሞክሬ ያለው እንግዲህ እስካቶሎጂ ወይም ነገረ ፍጻሜ የሁሉም የክርስትና ቤተ እምነቶች ትምህርት ነው። በመጠኑ መለስተኛ ልዩነቶች በመሃል አሉ። የአመለካከት ልዩነቶች አሉ፣ የአተርጓጓም ልዩነቶች አሉ እንጂ እስካቶሎጂ ወይም ነገረ ፍጻሜ ነገረ ምጽአት በኦርቶዶክስ፣ በካቶሊክ፣ በፕሮቴስታንት እንዲሁም ኢቭን በእስልምና እምነት ተከታዮች ዘንድ የሚታወቅና የሚታመን ነገር ነው። ቅድም እንዳልኩ
በሁሉም ጋር የተወሰኑ የአረዳድ ልዩነቶች እንዳሉ ሆኖ ማለት ነው። አንዱ የነው እነት ስለዚህ ሁሉንም ሰው ይመለከታል ማይመለከተው ቤተ እምነት የለም። ከዚያው ጭ ግን ወደ መጽሐፉ ሰዓት መጣ ዝም ብለ ጊዜውን ስታሸተው ዘመኑን ስትመለከተው የዘመኑን መልክ ስታስተውለው ነገሮች ያለቁ ይመስላል። ገባ? ለዘመናት በሚስጥር የተሰሩ በጣም ብዙ አጀንዳዎች ወደ አደባባይ የወጡ ናቸው ያሉት። በጣም ብዙ ፕሮጀክቶች ይልቁንም በጨለማው ዓለም የተሰሩ በጣም ብዙ ፕሮጀክቶች ወደ አደባባይ የወጡ ወደ ቴብል ወደ ጠረጴዛ እየመጡ ነው ያሉት። እዚህ ዓለምን በሁሉም አቅጣጫ በማህበራዊ ቀውስ ኢኮኖሚካሊ በመላው ዓለም ላይ አሜሪካን ጨምረህ ማለት ነው ኢኮኖሚካሊ ያለውን ስትረስ ስትመለከት የጤና የመጨረሻ ስጋት ላይ መድረስ ስትመለከት መንፈሳዊ ዓለም ላይ ያለውን ግብግብ ስትመለከት በብዙ መልኩ ዘመኑ ያለቀ ወደ መጨረሻው እየተጠጋን እንደሆነ ትረዳለህ። እንግዲህ ሁሉ ማስረጃ ከመጽሐፉ ወጥተ ነው ማለት መጽሐፉ ጋር ሳትደርስ ጊዜው ራሱ የሚነበብ መጽሐፍ ነው። እና በዚህ ሁኔታ ላይ ያለን ስለ ዘመን ፍጻሜ ዕውቀት ማጣት አለመረዳት አለማወቅ ከባድ መሸወድና ግራ መጋባት ያመጣል። አሁን ሰው በአለም ላይ የሆነ ያለው በእለት እለት የመጣለው አስደንጋጭ ነገር ተስፋ እንዲቆርጥ ያደረገው ነው ያለው። ወዴት ይሄድን ያለ ነው? ምን ይሆነ ነው ያለው? ምንድነው መጨረሻችን? እንዴ በቃ እግዚአብሔር ተወን ወይ? በጣም ግራ መጋባት መለከታለህ። በሰው ውስጥ ያለው እንደዚህ አይነት መተረማመስና ግራ መጋባቶች ከምን መጡ ካልክ መጽሐፍ ምን ይላል መሰለ? ህዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ይላል። ስለዚህ በእግዚአብሔር ቃል ውስጥ የተገለጠው ዕውቀት እንድትረጋጋ ያደርጋል። ሌላም ቦታ የሚሰማኝ በርጋታ ይቀመጣል ከመከራም ስጋት ያርፋል ይላል። መከራ እኮ ያለ ነው ከመከራ ስጋት የምታርፈው ቢኮዝ ስለሰማ። እግዚአብሔር በሁሉን አዋቂ ዕውቀቱ በዘላለማዊ ዕውቀቱ ወደፊት ከዘመን ዘመናት በፊት ሊሆኑ ያሉትን ነገሮች ሁሉ ከመጀመሪያው ሲናገር ነበር። ይገርማል። እንግዲያውም ስለ ኤስካቶሎጂ ወይም ነገረ ፍጻሜ ስትመለከት አዲስ ኪዳን ላይ ወይም ዮሐንስ ራእይ ላይ ያለ ብቻ አይደለም። በብሉይ ኪዳን ኮንቴክስት ወይም አስተሳሰብ የብሉይ ኪዳን ነቢያት በሙሉ የእስራኤልን ከፍታ ከዘመን ፍጻሜ ጋር አገናኝተው ተናግረዋል። ሁሉም የትንቢት መጽሐፍ ላይ ታገኘዋለህ። እማታገኝበት መጽሐፍ የለም እውነት ለመናገር ማለት ነው። ከዛ አንጻር ስትመለከተው የእውቀት በጣም ኢምፖርታንት ነው። we have to know what's going on በዘመናችን የሆነ ያለውን ነገር እየተደረገ ያለው ነገር ምናልባት ከኛ ይልቅ እንደውም ምራባውያኑ በዚህ ጉዳይ ላይ አጠንክረው ያስተማሩ ናቸው በያስባለሁ። ይሄ ምናልባት ለመረጃ ካላቸው ቅርበት እያንዳንዱ ለተረት የምትሆነው ነገር ፊት ለፊት ስለሚያዩ ወለት አደጋው መዛን ያለው እኛ ጋር ቆም ድሮ ተወደደ ብለን ምጮሆ ያው ጦርነቱ እንዳለ ነው። እዛ ያለው የጤና ቀውስ ነፋስ ዝም መምጣቱ አይቀርም። እና ግን እነሱ መረጃ አላቸው ምን እየሆነ እንዳለ። አሁን አርቲፊሻል ኢንተለጀንስ የደረሰበትን ጫፍ ስትመለከት እኔ አንድ ዶክመንተሪ በዚህ ላይ ሰርቻለሁ። the mind of the beast የአውሬው mind ምንድነው የሚለው ነገር አሁን በእነዚህ 5 እና 10 አመታት መልሶልናል። በቀጣዮቹ 10 አመታት ደግሞ ጀነራል አርቲፊሻል ኢንተለጀንስ ወይም ይሄ ሁለንተናዊ ልክ ሱፐር ሂማን የሚሆን አርቲፊሻል ኢንተለጀንስ ሳይንሱ እዛ ጋር ይደርሳል። ማለት ሰውን ዲክቴት ወደ ማድረግ፣ ሰውን ልክ አይደለም ወደ ማለት፣ ሰውን ኮንከር ወደ ማድረግ፣ ጋይድ ወደ ማድረግ ሊመጡ ይችላሉ ማለት ነውና የአውሬው ምስል ይናገራል። አሁን መጣበታለን እሱ ላይ። የአውሬው ምስል የሚናገርበት ሚስጥር ይመስለኝ ነበረው መንፈሳዊ ኃይል ተሞልቶ ለምሳሌ የሆነ ፒክቸር ላይ ወይም የሆነ ስዕል ላይ ወይም የሆነ ቅርጽ ላይ እፍ ብሎበት ምናምን ነገር ገባ እፍ ብሎበት መንፈሳዊ ኃይል አግኝቶ ያ ቅርጽ ወይንም ምስል እንደሚናገር ነበር ምናስተው። ግን መልሶ አርቲፊሻል ኢንተለጀንስ ነው። አርቲፊሻል ኢንተለጀንስ የአውሬው ምስል የሚናገርበት እስትንፋስ እንደሆነ ገብቶናል። እስትንፋስ ኖሌጅ ነው የሚተካ ወርቅዬ፣ ኖሌጅ ነው የሚያሳየው። ለምን ዘፍጥረት 2:7 ላይ ስትመጣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል።
بافنچاوم يهوتن استنفاس افالبت يلال سوم ياو نفس يالله هون يلال نفس يوقت بارتنات ازي استنفاسو مياسايو نوليدج اند ساتاو نو مياسايو غبا ازي اوريو مستنفاس ساتاو نو يميلو لمسلو نمطابتال ديتيل سنملكت يا استنفاس مندنو نوليدج نو وات ذات نوليدج ارتفيشال انتليجنس اي اي نو ايهو ازي اون زمن እየገፋ ሲመጣ በጣም ብዙ ጥያቄዎች መልስ ያገኙ አስገራሚ ነገር ላይ ነው ያለ ነው በጣም አስደናቂ ነገር ላይ ነው ያለ ነው ዮሐንስ ራይ ላይ በፒክቸር ሲምቦሊካሊ የተቀመጡ ነገሮችን በሙሉ ፕራክቲካሊ መሬት ላይ ያያየናቸው ነው አሁን ያለ ነው ምን ያለውትና ከዛ አንፃር ይሄ ወቀት በጣም ኢምፖርታንት ነው ሰዎች ሊመጣ ያለው ነገር አውቀው ተዘጋጅተው መጠበቅ እንጂ መናወጥ መታወቅ የለባቸው ለዛ ምናወራ ይመስለኛል ተረጋጉ ለማለት አትልቁ አላማ መስሎናል ለማረጋጋት ነው ለማሸበር አይደለም እናወራ አዮ አንዳንድ ሰዎች ለዳግም ጻፍ ሲወራ ይፈራሉ አይደለም ዳግም ጻፍ እኮ ሁለተኛ መምጣት ማለት ነው እኮ ሁለተኛም ይመጣው ማን ነው የሞተልኝ ያዳነኝ መዳንት ያልኩት አምላክ ያልኩት ኢየሱስ ክርስቶስ እኮ ነው ይመጣ ሊያድነኝ ነው እኮ ይመጣ አያው እና የሞተልኝ እሱ መምጣቱ እንዴት ፈራለሁኝ ስለዚህ ትምርቱ ራሱ ሚስ አንደርስታንድ ተደርጓል እዚህ እንዳይሰጥ ተደርጓል እንዲፈራ ተደርጓል ከጥፋት ጋር ኦፍ ኮርስ ጥፋት አለ ግን በማያምኑት ላይ ፍርድ አለ ግን በማያምኑት ላይ ነው ቁጣ አለ yes በማያምኑት ላይ ነው የሚያምኑ ሰዎችማ ተዘጋጅተው ነው መጠበቅ ያለባቸው ነው የምልህና የውቀት አሁን ካለው ከደረስንበት ዘመንና ከደረስንበት ሁኔታ አንፃር በእውነት ነው ነግረህ ሁሉም ሰው ነው አም ሃይማኖት አለን ክርስቲያኑን የሚሉ ሰዎች ብቻ አይደሉም የማያምኑ ሰዎች እንኳን መጽሐፍ ቅዱስ ምን ይላል ብለው መመረመርና መጠየቅ ስለዚህ ዘመን ምን ይላል ብል ማለት አለባቸው አይ ጌታችን ቤተልሔም ሲወለድ ሄሮድስ ግራ ገባው ለምን ሰባ ሰገል መጡ ሰራዊት ይዘው ነው የመጡት ህዝብ ነው ሆኖ ነው የመጡት በጣም ግራ ገባው ምንድነው አለ የተወለደው ያዩ ያዩ ንጉስ የታላሉት ንጉስ ቆሱ ነው በይሁዳም ይገዛ በዙፋን ላይ ተቀመጠ እሱ ነው ንጉስ ያለ ንጉስ ተወለደ ማለት ጣላት መጣብ ማለት ነው ቀጥታ ነው የሚገለው ገብቷል ነገስታት ስለሆኑ አክብሯቸው ቆይስቲ ብሎ ካህናትን ነው ሰብስቦ የጠየቃቸው ያይሁድ ካህናትን መጻፉን ያቆታል ኢየሱስ ክርስቶስ ተወልዷል የተወለደው ነው ለሚያውቁት መጻፉን ነው ያቆት አንቺ ቤተልሔም የፍራታ የሚል ትንቢት ተጽፏል ብለው ትንቢት ተክሰው ነገሩት ከዛ መተውልክ እንደሚያክሰው በቤተልሔም በፍራታ ነው የሚወለደው ሂዱና ሰገዱለት ካገኛችሁት ምናለኝ ነገሩ እኔም ሰግደለታለሁ ብለው ሸነገላቸው እሰግድለታለሁ ማለት እገለዋለሁ ማለት ነው ነበር ለምን በኋላ ታይቷል ይሄ ግን መጽሐፍት ምን ይላሉ ብሎ ነው የጠየቀው እሱ እነዛም ያይሁድ መምህራን ራባዮች መጽሐፉን ስለሚያቆት ነገሩት ጌታን ግን አላወቁትም ስለዚህ መጽሐፍ ምን ይላል ምንም የተሰወረ ነገር የለም መጽሐፍ ቅዱስ ፕሌን ሊአስቀምጦታል በጣም በግልጽ አሁን ደግሞ verse by verse መሬት ላይ ወርዶ ያያየን ያለነውና ግን ሰናውቅ እንዳልኩ መረጋጋቴ ነው አሃ ትላለ ያቱ ሴት ምጧ ሲመጣ መውለጃዋ ሲደርስ ለምን አማጣች እንዴት ትላለ እንደው ፈጣሪ ምጧን አሳጠረው ትላለ እንጂ አጭር አርገው ምጧን አይደለ አደጋ ክፉ ነገር እንዳገኛት ትላለ እንጂ ለምን አማጣች ትላለ ነው ማማጣ እኮ የጤነኛነት ምልክት ነው ህይወት ያለው ልጅ እኮ በምጥ የሚወለደው አየው ስለዚህ ህይወት ሊወለድ ስለሆነ ነው መታመጥ ያለችውና አሁንም ያለው ምጥ ህይወት ሊወለድ እንደሆነ ህይወት ሊገለጥ እንደሆነ ማሳያ ነው። እይ አማኞች ክርስቶስን እናምናለን የሚሉ ሰዎች በዚህ መንገድ ዘመኑ መረዳት አለባቸው ኖሮ ተወደደ የጤራቆስ መጣ ጦርነት ተከሰከሰ ዘርበዘር ብሄር ምናምን በያሉ መገለባበጥ ያለባቸው ይሄ በሙሉ የዘመኑ መልክ ነው ሊሆን ግድ ያለው ነገር ነው ወርቀ ይሆን ያለው አ በጣም ወሳኝ የሆኑ ነጥቦችን ነው ለአሁን በጣም ጆሮን ብቻ አይደለም ልብን በሚስብ ሁኔታ ነው የገለጽከልና ያለው እንደውም ለማሸበር አይደለም ተዝጋይቶ እንዲጠብቆ ነው የሚለው አሳይት በጣም ደስ ብሎኛል ምክንያቱም እንደና ብዙ ግን እንደዚህ ፕሮግራም ሰንሰራ ብዙ ሰዎች ለምታሸብራላችሁ ለሚል ጥያቄ ስለማያነሱ ቢያንስ ይሄ መልስ ይሆናቸዋል ብዬ አስባለሁ የሬዶ ስለ አርቲፊሻል ኢንተለጀንስ ታወራ አንድ ነገር ተዛለኝ እንግዲህ ከመቼውም ጊዜ በላይ በተለይ ደግሞ ለኒው ወርልድ ኦርደር ወይም ደግሞ ለአዲሱ ዓለም ስርዓት የሚሰሩ ኤሊቶች በጣም ተናበው እንደሚሰሩ ማሳያ እየተመለከተን ነው አርቲፊሻል ኢንተለጀንስ ላይ በየጊዜው ዩቫል ነው ሃራሪ የሚሰጠውን ቃለ ምልልስ እየተመለከተን ነው
እሱም ብቻ አይደለም ኤለን መስክም በአርቲፊሻል ኢንተለጀንስ ላይ ያለውን አቋም በተለያዩ አጋጣሚዎች በተለያዩ ሚዲያዎች ላይ የገለጸ ነው። ከዛ ውጭ ግን በጣም ይገረመኝ ነገር ልንገርህ። አንደኛ ወርልድ ኢኮኖሚክ ፎረም መስራቹና ፕሬዚዳንቱ ክላውስ ሾፕስ አንድ የተናገረ መድረክ ላይ ተናገረው ነገር እየሰማሁ ነበረ። አይ ቲንክ ቦታውን ካልተሳሳትኩኝ ይቅርታ፣ ዳቮስ ላይ ይመስለኛል 2023 ስለ እንትን ይናገራል። እሱ ከዚህ በፊት በነገራችን ላይ 2016 ላይ ምን ብሎ ነበረ? ከአስር ዓመት በኋላ በጣም አስገራሚ ነገር ይከሰታል ብሎ ነበር። በተለይ ከአርቲፊሻል ኢንተሊጀንስ ላይ የሰው ልጆች ሜንታል ላይ ሳንቲም የሚያክል ኒውሮሊንክ ይገጠማል የሚለውን ነገር ተናግሮ ነበር። አሁን ብዙ ነገሮችን እየተመለከተ ነው፣ እንግዲህ 2016 ላይ ማለት ነው። እና ቅርብ ጊዜ የተናገረው ላይ አንደኛ ዓለምን የክላይሜት ቼንጅ ስጋት በደንብ እንደሚያናውጣት እና ክላይሜት ቼንጅ ወይም ደግሞ የአየር ንብረት ለውጥ ዓለምን ዲሞሊሽ በሆነ መልክ በቃ ሙሉ ውድመት ሆነ መልኩ እንደሚያጠፋት፣ ከዛ ውጪ ፓንደሚክ እንደሚመጣ ማለት ነው። ወደፊት ፓንደሚክ ይመጣል፣ ወረርሽኝ ይመጣል ብሎ መድረክ ላይ የተናገረው እንትን አለ። Thirdly, our generation has reached a turning point, confronted by truly existential problems: climate change, exploitation of nature, nuclear possible incidents, or even worse, extreme poverty and viruses. They all can lead to an extinction of large parts of our global population. And we have seen how much dealing with those risks, such as COVID or global warming. ሰሞኑን እንደማይተህ ከሆነ እኛም ሀገር ውስጥ ምንድን ነው በጤና አውድ ዙሪያ እንትን ነበረ፣ ሲምፖዚየም ተከፍቷል። እዛ ላይ ጠቅላይ ሚኒስትሩ ቃል በቃል ይህን ነው የተናገሩት፣ የክላውስ ሻፕስም ማለት ነው። ክላውስ ሻፕ ፓንደሚክ እንደሚመጣም ተናግሯል፣ ክላይሜት ቼንጅም ዓለም እንደሚያዘጋት ተናግሯል። ጠቅላይ ሚኒስትሩ ያንን ነው ቃል በቃል የደገሙት። ዓለም ላይ በማንኛውም ሰዓት ሊያጋጥሙ ይችላሉ ተብሎ የሚያስፈሩ አራት አምስት ነገሮች አሉ። አንደኛው ክላይሜት ቼንጅ ነው። ክላይሜት ቼንጅ በማንኛውም ሰዓት የከፋ ችግር ሊያስከትል ይችላል። ከዚህ አንጻር አፍሪካ በተሻለ ልትሰራ የምትችለው ነገር ቢኖር ክላይሜት ቼንጅን የሚያስከትለውን አደጋ መከላከል ነው። ስለዚህ እነዚህ ንግግሮች ምንን ያመለክታሉ? አንደኛው እሱን እንድትመልስልኝ ይፈልጋለሁ። ምክንያቱም ዓለም ላይ የተሰጋው ነገር ኦፍኮርስ ምልህ ዓለም ላይ ነገር ሲከሰት በሉላዊነት ስም ኢትዮጵያ ውስጥም ላለመግባቱ ምንም እንትን የለም። ግን የሁለቱ ሰዎች ንግግር ጥያቄ ምልክት ስላጫረብኝ ነው። እነዚህ ሰዎች እየተናበቡ ነው ወይ የሚሰሩት? ምንድን ነው እየታሰበ ያለው? በእርግጥ ፓንደሚክ እየመጣ ነው ወይ? ከዚህ በፊት ጄሲ ቬንቹራ በዚህ በኮንስፒሬሲ ቲዮሪ ላይ በጣም የሚሰራ ሰው ነው እና እሱ ዶክተር ሌቦ ጋ አግኝታው እሷ ደብሊውኤችኦ ውስጥ ረጅም ጊዜ ሰራች ነው ያየችውን ነገር ያጋለጠች ሴት ነች እና ከእሱ ጋር ስትገናኝ የነገረችው ምንድን ነው? አንድ ነገር ሲታሰብ አለችው፣ ወረርሽኝ ይመጣል ይባልና ያየሁትን ነው የምነግረን ያለችው። ደብሊውኤችኦ ስትሰራ የተመለከተችው 1972 ላይ እንደ አውሮፓውያን አቆጣጠር። በኋላ ምንድን ነው የሆነውን ያለችው? ወረርሽኝ ሊመጣ ነው ተባለና በተለይ ኮንሰንትሬሽን ካምፕ ላይ ወይም ደግሞ ወታደሮች ያሉበት ካምፕ አለ አይደለ? እዛ ቦታ ላይ ያ ነገር በደንብ ተወራ። ሲወራ ስጋት አደረባቸው እነዛ ሰዎች። ከዛ ምን ተባለ? አይ በቃ ክትባቱ መጥቷል ተባሉና ክትባት እንዲከተቡ ተደረገ። መጀመሪያ ምንድነው ፓንደሚክ መጣ ተባለ። ከዛ በኋላ ክትባቱ መጥቷልና ተዘጋጁ ተባሉ። በኋላ ግን ምንድን የሆነውን ያለችው እሷ፣ ሰው ያው ይፈራል አይደለ? መጀመሪያ ፓንደሚክ ይለቁባል፣ ጉንፋን ይዛል፣ ስለዚህ መከተብና መዳን ትፈልጋለህ። እዛም ኮንሰንትሬሽን ካምፕ ውስጥ የሆነው እሱ ነው። ከዛ በኋላ ግን ምንድነው መሀል ላይ የተባለው በጣም የደነቀኝን ነገር ነው የምነግረህ። ይሄ መድኃኒት ለዚህ ሁሉ ሰው ስለማይበቃ እስኳሊን የሚባል ንጥረ ነገር አብረን ቀላቅለን እንወጋለን አሉና ያንን ወጋዋቸው ነው። እስኳሊን ማለት መሀን የሚያደርግና ስሎው ዴዝ የሚያመጣ ወይም ደግሞ ቀስ በቀስ የሰው ልጅ ወደ ሞት የሚወስድ ነው። አሁን እንዲህ ነገር ክላውስ ሾፕስ ከሚናገረው ነገር ላይ ተነሳ ስትመለከት ያው የመጨረሻው ዘመን መንገድ ጠራጊ እንደሆነ ከብዙ ነገሮች ታያለህ። በቃ የሚሆነው ነገር ሲነግረህ አሁን እኛ የምናወራው ነገር ነው የበለጠ
ያንጸባርቀ ይመጣውና እንኒ ሰዎች ተናበው ነው ወይ የሚሰሩት አንድ ሁለተኛው ዲጂታል ምንድነው ዘመን ላይ እንደደረሰን ይታወቃል አለ ስለዚህ ዲጂታል ዘመኑ ደግሞ ቀጥታ ካውሪው ጋር ይገናኛል ከስድልታ ምንድነው ማይክሮቺፕስ ያልተገጠመለት ወይም ደግሞ ያውረቁት የሌለው መሸጥም መግዛትም አይችልም የሚል ነገር ስላለ ለአውሪው መገዛትን በይፋ ጀምሯል ማለት እንችላለን ወይ ዓለም ለአውሪው መገዛት ጀምሯል ምክንያቱም መጽሐፍ ውስጥ የገለጸው ነገር ስላለ ማለት ነውና ይቅርታ ትንሽ የተያዙ ነገሮች ስለሆነ ጥያቄውን ያረዘምኩትኝ እነዚህን ጨምቀህ ምላሽ ብትሰጠኝ ደስ ይለኛል ለሬዶ ምንድነው ወርቄ አሁን ባለም ላይ በጣም ትልቅ ኦርጋናይዜሽኖች አሉ በጣም ትልቅ ኦርጋናይዜሽኖች አሉ ይሄ ማለት ዓለም ላይ ያሉ ነገሮችን ይወስናሉ ተብለው የሚታሰቡ ትልቅ ኦርጋናይዜሽኖች አሉ እና ሁልጊዜም ቢሆን እግዚአብሔር ከትልቆቹ ጋር አይደለም ብታች ወርዶ ከትንሾቹ ጋር የሚሰራ አምላክ ነው ለምን ትልቅ ስለሆነ እሱ ትልቅ አይፈልግም ገባህ አባባሌ እግዚአብሔር ትልቅ ስለሆነ ትልቅ አይፈልግም በጣም ትንሾች ጋር ወርዶ ይሰራና ትንሽ ከትንሾች ጋር ግን ዓለምን የሚያስደንቅ ነገር ያደርጋል ሰይጣን ደግሞ ዘ ሪቨርስ ነው ትንሽ ስለሆነ ትልልቆችን ይፈልጋል ዝነኞችን ይፈልጋል ኢንተርናሽናል ኦርጋናይዜሽኖችን ይፈልጋል ከነዛ ጋር ነው የሚሰራና በጣም ብዙ ዓለም አቀፍ ትልልቅ ተቋማት ዚስ ዴስ ያሪውን ሐሳብ ያስፈጸሙ እንዳለ ግልጽ ነው ለምን ቀጥታ ከፋይናንስ ጋር የተገናኘ እንግስቃሴ ነው የሚያደርጉት እና ነዛን ፋይናንስ ሶርሶቻቸው ደግሞ የዚህ ያውሪው ተከታዮች ናቸው በአለም ላይ በአብዛኛው ማለት ነው ያውሪው ተከታዮች ስለሆኑ ምንም ጥያቄ የለውም የሚያስፈጽሟቸው ፕሮግራሞች ከዛ ከጥልቅ የሚወጣ ፕሮግራም ነው የሚያስፈጽሙት ፋይናንስ በሚያረጋቸው ግለሰቦችና ተቋማት አማካኝነትም ነው አጀንዳዎቻቸውን የሚያስፈጽሙት ከዛ ውጪ ስለመጨረሻው ዘመን ጌታ ሲናገር ማቴዎስ 24 ላይ ምልክቶች ሰጥቷል የመጀመሪያው ምልክት ብዙዎች በክርስቶስ ስም መምጣታቸው ነው ብዙዎች ይሄ እንግዲህ በተለያየ ዘመን በተለያዩ ቦታዎች ላይ ተለያዩ ሰዎች ክርስቶስን ብለው መጥተዋል ከሰማ በቀር ጊዜ እንኳን በኬንያን ሰው ተነስተው ነበር አንጥቁት ነበር ፋይናሊ ግን አንድ ሪል የክርስቶስ ተቃዋሚ ይነሳል ኢዮሐንስ ራእይ ምዕራፍ 13 ላይ አሁን ዛሬ 666 የሚለውን ቁጥር የዚህ ቁጥር ባለቤት የሆነው ሰው ነው መጨረሻ ላይ የሚነሳው እዚህ የክርስቶስ ተቃዋሚዎችና የክርስቶስ ተቃዋሚ ብለው መጽሐፍ ቅዱስ በሁለት ነው የሚከፍለው በሌላ ቋንቋ አሁን መጨረሻ ላይ የክርስቶስ ተቃዋሚ ሆነው በሚነሳው ሰው ላይ የሚሰራው መንፈስ በተለያየ ዘመን በተለያየ ሰዎች ላይ ሰርቶ ነበር ማለት ነው እነዛ ሰዎች ላይ በሙሉ አንታይክራይስት ስፒሪት ነው በተሰራባቸው ነበር ይሄ መጀመሪያው ምልክት ነው ጌታ ቀጥሎ ከዚህ ከመንፈሳዊ ዓለም ቀውስ ቀጥሎ በስሙ ከመጡ ሰዎች ቀጥሎ ጦርነት የጦርነት ወሬ ነው አሁን ጦርነትና የጦርነቱ ወሬ በለስታስብ ዓለም አቀፍ ጦርነት ነው እንጂ የሰፈር ጦርነት አይደለም ይሄ እና አንደኛውና ሁለተኛው ዓለም ጦርነት አልፈ አሁን ወደ ሶስተኛውና ወደ አራተኛው ዓለም ጦርነት እየመጣ ነው ያለ ነው እዚ ዓለም ሰርድ ወርልድ ዋር ብቻ ሳይሆን ፎርዝ አርማጌዶን አራተኛው ዓለም ጦርነት በነገራችን ላይ ከአራተኛው አርማጌዶን ጦርነት በፊት ሶስተኛው ዓለም ጦርነት የጎግ ማጎግ ጦርነት የራሻ ጦርነት ጀምሯል ኦልሬዲ እዚ ሶስተኛው ዓለም ጦርነት ብለን የምንለው የጎግ ማጎግ ሰልፍ ነው የጎግ ማጎግ ሰልፍ ራሻ መሪ የሆነው የአረብ ሀገር ጦርነት ነው ፋይናሊ ወደ እስራኤል ነው ማርች የሚያደርገው ይሄ ጦርነት ሶስተኛው ዓለም ጦርነት እሱ ነው ለምን ራሻ ከመላው አውሮፓና አሜሪካ ጋር ተፋጣለች በመጽሐፍ ቅዱስ ላይ የተጻፉ ስማቸው የተዘረዘሩ ሕዝቅኤል 38 እና 36 ላይ የምናገኛቸው ሀገሮች በሙሉ ከራሻ ጀርባ ተሰልፈዋል ኢንክሉዲንግ ኢትዮጵያን ጨምረ ማለት ነው ከዚያ አንጻር ስትመለከት የጎግ ማጎግ ሰልፍ ኦሬዲ ጀምሯል የሚቀጥ ራሻ የሚያስቆማት የለም ራሻ በዩክሬን ጀመረች እንጂ የምትቆም እንዳትመስል እዚህ ጦርነት የጦር ወሬ ተሰማላችሁ ነው ወሬ ነው ያለው ገባ ወሬ ነው ያለው ግን ይሄ ወሬ ምንም ያደርገው ወሬ መሰለ መቀነት የሚፈታ ነው ጉልበት የሚያብረከርክ ነው በሌላ ቋንቋ ኒውክሊየር ዋር ነው ይሄ ዋር ገባ ዓለምን ለጥፋት የሚዳርግ በጣም ከባድ ወሬው ብቻ ይፈታል ወሬው ብቻ ሽባ ያደርጋል ወሬው ብቻ መጠበቂያን ያስለቅቃል በጣም ከባድ የጦርነት ወሬ ነው ይሄ ጌታ የሚናገረው ቃል ቀላል አይደለም ቀላል አርግ እንዳንመለከተው እንግዲህ ምዛም ኮሽኮሽ የሚለውን ጦርነት አይደለም ይሄ ሰፈር በየመናምኑ ያለውን ጦር በየጫካ ያለውን ጦርነት አይደለም ጦርነት ነው እሱ ሰው የሚሞትበት ነው እሱ ነገር ግን ዓለምን ወይም የሰው ልጆችን በሙሉ ዲቫስቴት ሊያደርግ የሚችል የጦርነት ወሬ ነው እዚህ ጋር ጌታ የሚናገረው ከዛ በኋላ ዝበዝበ ላይ መንግስት በመንግስት ላይ ብሎ ሌላ ፌቸር ደግሞ ያሳየናል ከባ ከሀገራትና ሀገራት አልፈ
باند اگر لا يالو سوچ ببير توارنو ببولتيكا بتقم بمنان توارنو سيواغو اين كنيا اگر چمره ما يتچلال انزي ملكوتوچ كالنبت كقومبات مريت كمدراچن جمرو سكيتينو ما يالم چاف درس يونو يالوت سيفيل وار معناتو ارا امريكان انكون سيفيل وار ياسغات نو يالو لمن كبار يونو ما شوتينگ بيي بسامنت اننا غلط ما شوتينگوچ با امريكا لاي يفصمالو ذيس ديز كزي انصار بتام كبار يونه አደጋላይ ነው ያለው ሌላው ከነዚህ ቀጥሎ ራብ ነው ራብ ነው እንግዲህ ኢትዮጵያ ላይ ያለው ራብተኛ ቁጥር አስተባው በመላው ዓለም ላይ ያለው ራብተኛ ቁጥር አስተባው ከራብ ቀጥሎ ይመጣል የተባለው ፔስቲለንስ ወይን ወረርሽኝም ቸነፈር ነው ስለዚህ ቸነፈር ሁለት አይነት መልክ ነው ያለው አንደኛው ሰው ሰራሽ ነው ይሄ በላብራቶሪ ፋብሪኬት ተደርጎ እነሱ የሰው ልጅን ቁጥር ለመቀነስ በያዙ ፕሮጀክት መሰረት ባለም ላይ የሚለቀቁ ቫይረሶች ናቸው ان كوفيد جمر ياين نو يالنا نو purposely የሚሰሩ ስራዎች ናቸው እነዚህ ነገሮች የሚሰሩት እዚህ ያውሬውን ቁጥር ያዙ ሰዎች ብቻ ሊቀሩ የሚችሉበት አንዱ መካኒዝም ይሄ ነው ቤተክርስቲያን ሳትቀር ተፈተና ይወደቀችበት ፈተና ይሄ ነው ቸነፈር ነው ምናልባት ኮቪድ በዚህ መንገድ አልፎ ሊሆን ይችላል ምናልባት መጮቹ ሰዎቹ ቀደም ያልካቸው ሰዎች ሚናገሩላቸው ከላይ የሚያረጋቸው ወረርሽኞች ግን በዚህ መንገድ ሚታለፉ ላይሆኑ ይችላሉ የሰው ልጆችን ዋይፕ አውት ያደረጉ ያጠቡ የሚሄዱ ሊሆኑ ይችላሉ ሚሊየንስ ኤንድ ሚሊየንስ ዊዝን አ ሰከንድ ዊዝን አን አወርስ ሊጨርሱ በሽታውት ይመጡ ይችላሉ ወርቄ ከዚህ በኋላ ያንዳንዷን ቀን ለመኖር ጋራንቲ የለህም በየትኛውም ሰዓት ላይ ምንም አይነት ጋዝ አየር ላይ ቢለቀቅ ሚሊዮኖች ሊሞቱ ይችላሉ ያ ጋዝ ብቻ አታክ እንዳያረጋቸው የሚፈልጉ ሰዎች ብቻ የሆነ ቫክሲኔሽን ወስደው ሰርቫይቭ ሊያረጉ ይችላሉ they can do it anywhere anytime ያደርጉ ይችላሉ ይሄን አዮ እዚ ዓለም ወይ ማጠቃላይ የሰው ልጆች ህይወት በከፍተኛ ደረጃ አደጋ ላይ እንደዚህ ዘመን አልወደቀም ወይ መኖር የሚለው ነገር አሁን ከኖሮ ውድነት ጀመረ እንግዲህ ዶች እንዴት ይኖሩ እንደሚችሉ ማሰብ እስከሚያቀተ ድረስ የኖሮ እንትን በጣም ጫፍ እየነካን ያለ አይደል በጣም በሚደንቅ መልኩ ደግሞ አንዳንድ ሰዎች ደግሞ ሹት አውት ያደርጋሉ ድንገት ተነስተው ሚሊየነርስ ሆኑት መለከታቸዋል ሌላው ሰው ለመኖር አቅቶት ለሰርቫይቭ ለማድረግ መከራውን በሚበላበት ማሱ ሰርቫይቭ ለማድረግ ለመኖር በርቶ ለማደር ፍዳውን በሚያይበት ሀገር ላይ ድንገት ሰዎች እነሱና ሚሊየነር ይሆናሉ ድንገት ሰዎች እነሱና በቃ ይቆጣጠሩታል ይግነሱና ዝምኛ ይሆናሉ ይሄ ፐርፐዝ ላይ የሚደረግ ነው ነው ማለት ይሄ በፕላን ፕሮግራም ተሰርቶለት በአጀንዳ እየተፈጸመ ያለ ነገር ነው ማለት እዚህ ሰዎች ወጣው የሆነ ነገር ሲያወሩ የሆነ ነገር ሲናገሩ በሉ ተብለው ኢንጀክት ተደርገው ነው ዲክቴት ተደርገው ነው ትዛዝ ተቀብለው ነው የሚያደርጉት ለምን ከዝና ጀርባ ማን አለ ከሀብት ጀርባ ማን አለ በጣም ጥቂቶች ናቸው ንጹዎች በጣም ጥቂቶች አብዛኞቹ ድንገት የተነሱ ሚመነጠቁ ሰዎች ከጀርባቸው ችግር እንዳለ ሶ ኦፊስ ታውቀ ነገር ከዚህ አንጻር ስትመለከተው ሰዎቹ የሚቀባበሉት ነገር ጌታ ኢየሱስ ከ2000 ዓመት በፊት አስቀድሞ ነግሮናል ቸነፈር የሚለው ቀድም እንደነገርኩ ነው ምናልባት ያለምን ህዝብ አንድ ሶስተኛ አንድ አራተኛ አንድ ሁለተኛ ሊያጠፋ የሚችል ያ ነገር ቸነፈር ተብሎ መጣ እንጂ ቸነፈሩ ሰው ዘራሽም ሊሆን ይችላል ተፈጥሯዊም ሊሆን ይችላል ማለት ነው ያዚህ እንግዲህ ቸነፈር ወይ ፔስቲለንስ በተለያየ መንገድ ይመጣል ቀደም እንዳለው ፐርፐዚ ሰዎች በላብራቶሪ በሚፈበርኳቸው ቫይረሶች ሊመጣ ይችላል አንዳንዴም ደግሞ ካለው ዓለም ላይ ካለው ቀውስ የተነሳ ሊፈጠር ይችላል ያዚህ ያየር በክለት አለ የውሃ በክለት አለ የምግብ በክለት አለ ከብዙ ነገር የተነሳ ሊፈጠር ይችላል እዚህ ላይ ሰዎቹ እጃቸው በደም እንዳለበት የምታቀው ቀድመው ፕሪዲክት ያደርጓል ቀድመው ኦሬዲ ያደርጓል ቀድመው ይነግሯል ኦሪንት ያደርጓል ያዘጋጁዋል ማለት ነው ቀድም ዋይ ኦሬዲ አት ዘ ባክ የተሰራ ስራ ስላለ ነው የሚያቆት መረጃ ስላላቸው ነው የሚነግሩ ምናልባት የተቀባበለ የሰማውን የሚያወራ ሰው አለ ግን የመጀመሪያውን ሰው ይሄን ነገር የሚናገረው ሰው ይሄ ዝም ብሎ አይደለም የሚነግረው በመረጃ ነው የሚነግረው ዶክመንት ጁላይ ዞር የሚነግረው ስሙን ጥራል የምትለው ሊጠራል ሁሉ ይችላል ቀጥሎ ይመጣው ፓንዴሚክ ሊነግረው ሁሉ ይችላል እንደዚህ ይባል ፓንዴሚክ ሊል ይችላል ለምን እንደ ኮቪድ በፊልም ተሰርተዋል እኮ አስቀድመው አይደል በፊልም ተሰርተዋቸዋል አሳይተውናል በፊልም እኮ ሰው ፊልም ነው ብሎ ፊልም አይቶ ቤቱ ጎይጉድ ብሎ ቤቱ ገባ ከአመታት በኋላ ግን በሽታው ነው መጣው ዘ ሴም በሽታ መጣው አለ ታየው እዚ ይሄ ነው ቀድም ያልኩ መጀመሪያ የነገርኩ ይሄ ነው በቃ ከዚህ በኋላ ምንም ነገር አፕል ያርግ እንደምችል ያውቅ
ነፍስ ግን ለታመነ ፈጣሪ ያደረሰ ተበእምነት ቀጥ ብለ መኖር ብቻ ነው የምትችለው እንጂ ምንም ነገር በየትኛውም ሰዓት ሀፕል ያደርግ ይችላል ነው ማለት ና ሰዎቹ ተናቦን የሚሰሩት 100% ግልጽ አሚገር ነው። ከዚህ ጋር በተያያዘ እንግዲህ ስለ ዲጂታል ዓለም ያወራን ነው አይደል? ሀገራችንም በዚያ ውስጥ ያለፈች ነው። ብዙ ምልክቶችንም ያያየን ነው። በተለቀቀው ጊዜ ወዲህ ሁሉ ነገር ወደ ዲጂታል ዓለም እየገባ ነው ያማ ሀገር ውስጥና ከዚህ ጋር ያያይዘን እጇን ለአውሪያው ሰጣለች ማለት እንችላለን። ማናት ሰው ኢትዮጵያ? ኢትዮጵያ ወደህ እኮ አይደለም ተገደህ ነው የምትገባው። ያቱም ዓለምን በግሎባላይዜሽን አንድ መንደር አርጋውታል አይደል? የትኛውም ሀገር አሁን ራሽያና ዩክሬን የተፈጠረው ቀውስ በመላው ዓለም ላይ የራሱ ተጽዕኖ የራሱን አሻራ ፈጥሯል እንጂ የሁለት ሀገር ጣጣ ሆኖ አልቆመም አይደል? በስንዴ አቅርቦት ላይ፣ በነዳጅ አቅርቦት ላይ፣ በገንዘብ ትራንዛክሽን ላይ፣ በተለያዩ ነገሮች ላይ የራሱ ብዙ ችግር ፈጥሯል። ስፔሻሊ አውሮፓ እየተናወጠ ነው ያለው በከፍተኛ ደረጃ። ለምን? በአብዛኞቹ አውሮፓ ሀገሮች ራሽያ ነዳጅ አቅራቢነት ስንዴ አቅራቢነት በዚህ ምክንያት በጣም ከባድ ቀውስ ተፈጥሮ ነው ያለው። አንዳንድ ሀገሮች እንደውም ራሽያ ላይ የሚደረጉ ማዕቀቦችን በመቃወም ሰልፍ እየወጡት መለከታለን። ለምን? ያ ነገር እኛ ላይ ተጽዕኖ አምጥቷል፣ ነዳጅ ዋጋ ጨምሮብናል፣ የዳቦ ዋጋ ጨምሯል እያሉ ነው ሰላማዊ ሰልፍ እየወጡ ያሉት። ራሽያን ተዋት እያሉ ያሉት እንጂ ራሽያ ወደዋት አይደለም። ያቱም ራሽያ በጠራራ ፀሐይ አገር እያፈረሰች ነው ያለችው። በጠራራ ፀሐይ ህዝብ እየተሰደደ ነው ያለው። ለመቶ ዓመት የተገነባ አገር ይኸው አንድ ዓመት ባል በአንድ ዓመት ምናምን ድምጥ ማጡ ጠፍቷል። ድምጥ ማጡ ኬቭ ናት የቀረችው። ኬቭ እየተደበደበች ነው ያለችው። በጣም አሳዛኝ ነገር፣ በጣም ጭካኔ የተሞላበት ነገር እየሆነ ነው ያለው። ሰውን የሚያህል ነገር በሚሳይል ይቀጠቅ ሲቀጠቅጥ የሚውለው አየህ፣ መሬት ሰው ከመሬት አንሶ፣ ሰው ከድንበር አንሶ ከመሬት አንሶ በሚሳይል ሲቆላ የሚውለው ሰው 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 ታውዘንድስ ኤንድ ሚሊየንስ ተሰደዋል። በብዙ ሚሊዮን የሚቆጠሩ ሰዎች ተሰደዋል፣ አገር ለቀዋል። እንግዲህ ተደላድለው የሚኖሩ ልጆቻቸውን የሚያሳድጉ እኛ ለመሄድ የምንመኝባቸው አገሮች ናቸው እነዚህ አገሮች። ሀብታም ከሚባሉ አገሮች ተርታ የሚመድቡ አገሮች ናቸው እየፈረሱ ያሉት። ግን ራሽያ ለመጨረሻው ቀን የጠበቀች ሀገር ናት። ሕዝቅኤል 38 እና 39 በግልጽ የሚያስቀምጥልን ነገር ነው ማለት ነው። አርቲፊሻል ኢንቴሊጀንስ ቅድም እንደነገርኩ ነው። አሁን ሰይጣን ዓለም ላይ ሊሰራ ላለው ነገር የመጨረሻ ግብአት እሱ ነው። እኔም እንደሌሎች ሰዎች መስለኝ የነበረው ራይ 13 ላይ የምንመለከተው የአውሬው ቁጥር ወይም የስሙ ቁጥር ተብሎ የተገለጠው የሚናገረው የአውሬው ምስል ሚስጥር በቅርብ ጊዜ አልክ አርቲፊሻል ኢንቴሊጀንስ ሲመጣ ነው ክሊር አውት የሆነ ለእኔ ለራሱ። ተረፈ ኢትዮጵያ ከሌላው ዓለም ላይ ተለይታ ተነጥላ መንፈሳዊ ዓለም ተጠሪ ልትሆን አትችልም። አንተ በግል ነው ራስን የምታድነው። አየው፣ በግል ነው ራስን የማድነው። መታወቂያ ዲጂታል ይሆናል፣ ኤቲኤም ዲጂታል ይሆናል። ምን ታደርጋለህ? እንደውም ሰሞኑን የሆነ ነገር እያየሁ ነበር። ኤቲኤም እና መታወቂያ ብቻ ሳይሆን ዋሌት ራሱ፣ ዋሌት እና ፊንገርፕሪንት አሻራ ራሱ ዲጂታል እንደሚሆን እየነገሩን ነው። መጽሐፍ ቅዱስ ምን ያል መሰለህ? ምድር ሁሉ አውሬውን እየተከተለ ተደነቀ። ማን ነው እየተከተለ? አውሬው በጣም አስደን አሜዚንግ ሰው ነው። በዛው ቀላል ሰው እንዳይመስልህ። በዛው ልጅ ታሪክ ውስጥ ታይቶ የማይታወቅ የዓለምን እጅ ጭብጨባ በአንድ ጊዜ የሚያገኝ ሰው ነው። ኢዝ ሪሊ ሱፐር ሂዩማን። ሱፐር ሂዩማን የሚሆነው ግን በሰይጣን ማይንድ ነው። ስለዚህ አርቲፊሻል ኢንተለጀንስ እሱን እየጠቆመ ነው ማለት ነው። አርቲፊሻል እሱ አውሬው መጽሐፍ ቅዱስ ምንድን የሚለው መሰለ? ዘንዶም ይላል ኃይሉን ዙፋኑን ትልቅም ስልጣን ሰጠው ይላል። ዙፋኑን ሰጠው ይላል። እስከ ዛሬ ድረስ ነገስታትን በሙሉ ይገዛ የነበረበትን ዙፋን ለዚህ ሰው ሰጠው። ይሄ ሰው ጠቅላይ ነው ማለት ነው። የመጨረሻ ሰው ነው። የመጨረሻው የአውሬው ራስ the head, the last head of the beast ነው የአውሬው መጨረሻ the dragon። ይሄ ሰውዬ ስልጣን ሰጠው ይላል። አዩ ኃይሉን ሰጠው ይላል። ምን ኃይል? spiritual power ሰጠው ይላል። ከዚህ ይሄንን ሰው እንደ ታላቁ እስክንድር አይደለም የምትቆጥረው፣ በጣም ይበልጣል። በዓለም ላይ የተነሱ ፈላስፎች ካሉ በጣም ይበልጣል። ሳይንቲስቶች ካሉ በጣም ይበልጣል። ተራ ሰው አይደለም። By the way, I believe that he's somewhere now.
ወይ ይታወቃል ወይ አይታወቅም but he's somewhere now is born ተወልዶ የሆነ ቦታ በሆነ ድርጅት በሆነ ስፍራ በሆነ occupation ሰው ያለው የነው ማን ነው ያው የመጨረሻውን ፍሽካ ነው የሚጠብቀው ለመገለጥ ኤሎን መስክ ነው somebody ነው somebody ነው ይያልን predict ማድረግ አይጠቅመንም ለምን ከምናያቸውም ሰዎች ሱፐር ኢንተለጀንስ ነው ሰውየው በጣም የሚበልጥና የሚልቅ ሰው ስለሆነ ማለት ነው ነገር ግን ሰውየው ምንድነው he is a king not a president not a prime minister ምንድነው ንጉስ ነው ራይ 6 አንድ ላይ አክሊል ተሰጠው ስለሚል አስተዳደሩ ንጉሳዊ ነው presidential አይደለም የprime minister እንደሱ አይደለም ንጉሳዊ ነው ሰውየው ግን ሰውየው ይህ ሰው ዓለምን በሙሉ የሚያንበረክክ ነው ቻይና ራሻ አሜሪካ ለዚህ ሰው ማይንበረክክ ሰው በዓለም ላይ አይኖርም ማይንበረክክ ሰው ሁሉም ቀኙን የሚያነሳለት የመጨረሻው ያውሪ ራስ ነው ይላል እና ከትልቅ ኃይል ጋር ከትልቅ ስልጣን ጋር ከትልቅ ኖሌጅ ስፒሪቹዋል ፓወር ጋር ነው የሚመጣው ሰውየው ና ዩ ካን ፋይንድ ሂም ኤኒዌር ለታዩሉ ትችላለ ስፒሪት እንደዛ ነው የሚሆነው ሰውየው ማለት ነው ከዛን ጻር አርቲፊሻል ኢንተለጀንስ ለምስሉ ነው ለሰውየው አይደለም ሰውየው ላይ ማራሱ ፒውርሊ መንፈሱ አድሮበታል ፊዚካሊ ሰውየው የስሙ ቁጥር 66 የሆነ ሰው ምድር ላይ አፒር ያደርጋል ይከሰታል ግን የሰውየው ምስል በየቤቱ ይገባል ሁለት አውሬዎች ናቸው በነገራችን ላይ ሆነስ ራይ ምራፍ 13 ላይ እናገኛቸው ራይ 13 አንድ ላይ ከባህር የሚወጣ አውሬ አለ the king ንጉሱ ነው እሱ የክርስቶስ ተቃዋሚ ለብሶ ነው አንታይክራይስት ለብሶ ነው ዘኍልቍ 13 11 ላይ ደግሞ ከምድር የሚወጣው አውሬ አለ ከባህር የሚወጣው ከአዛብ ዓለም ወርልድ ነው የሚወጣው from the gentile world ነው የሚወጣው ከአዛብ ዓለም ነው የሚወጣው ከምድር የሚወጣው ሁለተኛው አውሬ ደግሞ that the false prophet ሐሰተኛው ነብይ ነው ሁለት የበቀንዶች አሉት ይላል እሱ ከእስራኤል የሚነሳ ነው I believe ያም ሰው ተነስተዋል ብዬ ነው የማምነው ነው በእስራኤል የተነሳ ሰው አለ መረጃው ካለ አንድ ሰሞን ነው መጥቷል ምናምን ብለው አቀባበል እያደረጉለት ነበር እንደውም አንድ የሆነ ዶክመንተሪ ተለቆ ነበር አዎ መሲያችን መጣ የሚል ነበር መሲያችን መጣ እኔ ሁለት ሶስት ዶክመንተሪ በዛ ላይ እኔም ሰርቻለሁኝ ተሆል ቶራ በቃሉ የሚያቅሰው ነው ያሰው አይሁድ አለን የሚሉትን መጽሐፍት በሙሉ በቃሉ የሚያቅሰው ነው ያሰው ከዚህ በመላው ዓለም ያሉ የአይሁድ ራባዮች እጁን ስመዋል አድንቀውታል በእውቀቱ ተደንቀዋል ከ15 አመቱ ጀምሮ እነዚህ መጽሐፍቶች ጨርሷቸዋል ዱብል ፍሲስ 15 አመቱ ላይ ጨርሷቸዋል ያ ብቻ አይደለም በካንሰር ተያዘው በዚህ ሰው እጅ ተጨኖለት ተፈውሷል ፕሮፌሲ ያደርጋል ትንቢት ይናገራል አሁን በቅርብ ጊዜ ሞተ ልጅ ተነሳ ተብሏል አይዮ እዚህ መንፈሳዊ ኃይል የተሞላበት ሰው በአይሁድ መካከል ተረስቷል መነሳቱ ብቻ አይደለም በመላው ዓለም ያሉ አይሁዶች አክሰፕት አድርገውታል ይሄን ሰው ናዚስ ደስ ልክ ኢየሩሳሌም እንደሚጎበኘው ይሄን ሰው ለማየት ነው ከመላው ዓለም ሰው የሚሄደው በነገራችን ላይ ደብ ሰቦን ትንሽ ጋብ ብሏል እንጂ እንደ ተነሳ ሰሞን በጣም ከባድ ነው ተነበረ አኔ አንዲ ስራውትን ዶክመንተሪ ቴላቪቭ የሚኖር አንድ ኢትዮጵያዊ ተመልክቶት ገረመውና ደውለልኝ ገደውለልኝ ይሄን ዶክመንተሪያቼ ሰውየውን ፈልጌ ይርኩኝ አለ በቃ ጠጠረ መጣ አይደለም አለ መቆሚያ መረገጫ አይደለም አለ በቃ ጠብር ግፍ ነው የሚሉት አለ እጁን እግሩን ይሰማሉ አለ ገርሞት ደንቆ እዚህ ሁኘን ያላቀም ብሎ ደውሎ አነጋግሮኛል እና እንደዚህ አይነት ሰው ተነስተዋል that is a false prophet ምድር የሚለው ቃል እስራኤልን ነው የሚያሳየው ለምን እስራኤል የእግዚአብሔር ምድራዊ ህዝብ ነው ወይ ምድራዊ ፕሮሚስ ያለው ላንድ ምድር መሬት ርስቶን የተሰጠችው ህዝብ ነው እዚህ ከእስራኤል የተነሳው ሁለተኛው ወሬ that the false prophet ሐሰተኛው ነብይ ነው እሱ ሶ ሐሰተኛው ነብይ ነው ለከባህር ለሚወጣው አውሬ ለንጉሱ ምስል የሚያሰራለት ያ ምስል ነው ዶር ቱ ዶር የሚቀመጠው ገብቶ የሚቀመጠው በእያንዳንዱ ሰው ቤት ነው ምስሉ የሚቀመጠው ግድ ነው ያ ምስል ያወራሃል ያ ምስል ይፈርድብሃል ፍርድ ያስተላልፋል ስላንተ መረጃ ያስተላልፋል ዋርዛት ወላባውት ምን ሊሆን ይችላል ምክንያቱም ለአውሬው ምስል እንዲሰሩ ሰዎችን የሚያስገድደው ከመሬት የሚወጣው ሐሰተኛው ነብይ ነው
ከዛ በኋላ ያውረው መስል እንዲናገር ስትንፋስ የሚሰጠው ይሄኛው ሰው ነው። ይሄኛው ሰው ስፒሪቹዋል ፓወር በጣም ያለው ነው። ሐሰተኛው ነብይ የሚባለው ሰው እኔ ያ ለአውሬው መስል ስትንፋስ ሰጠው የሚለውን ቃል አርቲፊሻል ኢንተለጀንስ ነው እስትንፋስ የሚለው ቃል ኖሌጅ ነው የሚያሳየው። ይሄን ዘፍጥረት 27 ላይ እናያዋለን። እግዚአብሔር ለአዳም እስትንፋስ ሰጠውና ሰው ያው ነፍስ ያለው ነው ሲል አዋቂ ሆነ ማለት ነው። ገባ? ስለዚህ ነገሩ ኦሬዲ ምን ሆነ ማለት ነው? ሆኗል ማለት ነውና ከዛ አንጻር ስትመለከት ራስን ለማዳን ስለማዳን ነው የምታስበው፣ ስለ ሀገር አይደለም የምታስበው። በቤተ እምነቱ ስላሉ የሃይማኖት መሪዎች አይደለም የምታስበው። አሁን አገር ስለሚመሩ መሪዎች አይደለም የምታስበው። ወርቄ you have think about yourself rasin no protect maregem michilo lot hoy rasin adin inde tebale rasin lemadan bicha no aqem yalle mister enkwal lemadan aqem yalle lijin lemadan aqem yalle i tell you the truth aqem yalle ante if really are a true believer aman kong rasin selemadan nefsin le egziaber sette beminet qome egziaber yetebek ka amatsaw yemetta kallo amats reqa rasin tebeka نفس ما دام تشو راسه بتشال سله ايطاليا من نغرا تشيل من الفلكين اتشيلم ايطاليا ديجيتال عالم مست اجوانم اغروانم يزا غبطالچ ميغرام غلزانو بنغراش لا بزو قلم نسوچ اكايجالو كاركواچو قلم نسوچ غير اندزاري دسبلوني اكشوالي كلهم دسبلوني نا مسراو غير يزاريو يتليا بوتالو ለኔ በጣም ኢንተረስቲንግ ምለ ብዙ መረዳት የሚገባኝ ነገሮች እግረ መንገሬን እየተማርኩ ስለሆነ ያን መመስከር ፈልጌ ነው። እንቀጥል። ያረዳው እንግዲህ ከዚህ ትንቢት ቃል ማብለጥ የሚቻልበት አጋጣሚ አለ ወይ ወይስ የትንቢቱ ማስፈጸሚያ መሆን ግድ ነው? አዶ ድሉ ይኖራን ይሆን የዚህ ትንቢት ቃል ማስፈጸሚያ ከመሆን? ሁሉም ሰው ድላለው ሁሉም ሰው እድላለሁ። ላውሬው ነገሌ ነገሌ ስገዱ የሚል ፍርድ ከሰማይ አወጣ። ነገሌ ግን ነገሌ እንዳይሰግዱ የሚል ፍርድ ከሰማይ አወጣ። ያውሬውን ምስል ተቀበለ፣ የስሙን ቁጥር ተቀበለ። ለመኖር ሰርቫይቭ ለማድረግ የምትወስነው አንተ ራስህ ነህ። እግዚአብሔር በዘመን ሁሉ ከመጀመሪያው ሰው ከአዳም ጀምሮ በሰው ንጻ ፈቃድ ውስጥ አልቃ ገብቶ አያውቅም። በግዝ ምን የሚል ቃል ለምሳሌ አንበርኩ ለከ እሳተ ወማየ ደይ እዴከ ሀበዘ ፈቀድከ የሚል አባባል አለ። አባባል አለ ዘዳግም ላይ አለ። እግዚአብሔር ለእስራኤልና እሳትናውን በፊታ ኖርላለው እጅ ወደ ፈደ ወደ ፈቀድከው ስደድ እጅን ወደ ፈለከው አስገባ። እንደውም እሳትናው አይደለም ይለው ህይወትና ሞት ነው ይለው። ህይወትና ሞት በፊት አስቀምጫለሁ ወደ ፈለከው። ግን እግዚአብሔር ህይወትን ምረጥ ይላል። ህይወትን መምረጥ ማለት ምን ማለት መሰለ? እግዚአብሔር መምረጥ ማለት ነው። ስለመጨረሻው ዘመን ደግሞ ሲናገር ሁለተኛ ጢሞቴዎስ 3:5 ላይ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። ወርቅ ተድላ ያጉደልብኝ ካልክ፣ ምቾት ያጉደልብኝ ካልክ፣ አልቸገር ካልክ፣ ዋጋ አልክፈል ካልክ፣ ሰፈር ማድረግ ከጠላ፣ መታሰር ከጠላ፣ መነቀፍ ከጠላ እንዴት ነው ላውሬው ምስር የማስተግደው? ለምን? ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። እነዚህ ምድራቸው ያምልኮት መልክ አላቸው፣ ኃይሉም ግን ክደዋል። ከነዚህ ምን በል ራቅ። አያ ስለዚህ አምልኮት መልክ ያላቸው ማለት እግዚአብሔር የሚያመልኩ የሚመስሉ ግን ሆዳቸው አምላካቸው የሆነ ፊልጵስዩስ 3:18 ላይ እስከ 20 አየ ሆዳቸው አምላካቸው ነው ይላል። ክብራቸው በነውራቸው ነው ይላል። ሐሳባቸው ምድራዊ ነው ይላል። የመስቀል ጠላቶች ናቸው ይላል። ከነዚህ ራቂ። ሁሉም ሰው 100% የመዳን መብት ምርጫ ፈቃድ አለው። ይው ለሲኦል የተመደበ ሰው የለም፣ ለገነት የተመደበ ሰው የለም። ራስ ወደ ፈቀደ ትገባለ። እግዚአብሔር ግን የመጨረሻው ምርጫህን ያቀዋል፣ የመጨረሻው ሳኔን ያቀዋል። እሱንም ያከብርልሃል። ጣልቃ አይገባም፣ ኢንተርፊር አያረግም። ለልፈልከኝ ነው። አየው ወርቅ የመጨረሻ ላይ ብለ ታግለ ምንድነው የምትመርጠው? አታቆም አንታው ረረረ ነ በሃይማኖቴ ማም በክሬ ማምን ትለኛለ። ኦኬ ነገሩ መጣ፣ ባንተ መጣ፣ በሚስት መጣ፣ በልጆች መጣ፣ መኖር አቃተ። ዛጋ ምን ተወስነ ነገሩ በልቶ የማየ መጨረሻ ላይ ቆሶ የሚዘው ሚዘው ቆይ እንደው አይደል
مغزات مشات انداچي ያደርካል ነው ይሄን ያውሬውን ቁጥር ያልያዘሰው ያልተቀበለሰው مغዛትም አይችልም مشتም አይችልም ምን ማለት ነው ወቀተን مشت አትችልም መቀጠር አትችልም even you can't buy lemon digital noa digital እኮ ነው ከከተማ እስከ ገጠር ሁሉ ነገር በግድ ልጅ ለምንድነው እኮ ያለው ርብርብ ቴክኖሎጂ ለመቅጠም ቴክኖሎጂ ለማድረስ ብቻ አይደለም ዲጂታል ወርልድ ለመፍጠር ነው ስለዚህ ስም ታሪክ ምናምን በሙሉ ዛጋለ አካውንት በሙሉ ዛጋለ ካለ ትገዛለ አካውንት ላይ ዲጂታል መታወቂያ ላይ ካለ ከሌለ ምንም ልታደርግ አትችልም ገብቷል ስለዚህ ሰርቫይቭ የማድረግና ያለ ማድረግ በህይወት የመቀጠልና ያለ መቀጠል ጥያቄ ነው የሚነሳው ጉሮሮህን የሚያንቀይ ያልኩ ነው ያለሁት መግዛት መሸጥም አትችልም ካለ ሁለተኛውን ጌታ ይዞታል ሁለተኛው ጌታ ማን ነው ደመኒ ገንዘብ እሱ ነው የሚይዘው አለቀቀ እዚህ በእግዚአብሔር ታምነ ነፍሴ ለታመነ ፈጣሪ ያደረ ሰጠ የዘላለም ህይወትን መርጠ ታልፋለ ዋጋ ከፍለ ለምን የቅዱሳን ትግስታቸው በዚህ ነው የሚልቃል ተጽፏል እስከሞት የሆነ ትግስት ነው የሚጠይቀው እስከሞት የሆነ ትግስት ነው የሚጠይቀው አሁን እኮ ምንድነው ምቼ ምንድነው ይባለው ይሄ ዘናብ ሊዘም ሲል ቀድሞ ቺፍ ቺፍ የሚያረገ ወሽንፈር ወሽንፈር እኮ ነው ያሰቃየን ወሽንፈር እኮ ነው ያስጨነቀን ያለው አይገርም ዝናቡ ገና ነው ዝናቡ ገና ነው ዋናው ዝናብ ገና ነው አሁን ግን ወሽንፈሩ በቃ ያቀበዘበዘን ያለው ምን ይዘውን ምን ጨብጠውን ያሳጣን በጣም ብዙ ሲሪየስ ባይዘው ተስፋ ቆርጠዋል በጣም ተስፋ ቆርጠዋል በጣም ትልቅ የምኖራ ይናል ምን ነበርቸው አይ በቃ ምን ዋጋለው ዲኮ ነው ብለው ተስፋ ቆርጠዋል በጣም ብዙ በእውነት ፍራስቴት አድርገው ዲፕሬሽን ውስጥ ገብተዋል አይ ያሉ በቃ ግን ቀደም መጀመሪያ እንደነገርኩ ይሄን ወቀት የሚያገኙ ሰዎች አሃ ለካስ ወደ ክብር ልናልፍ ነው ሰማዕትነት ለክብር ነው ሰማዕትነት ለምንድነው ለክብር ነው ሰማዕትነት ለክብር ነው ለሽልማት ነው ለጌጥ ነው ያው ከሰማይ አምላክ እግዚአብሔር ምስጋና መቀበል ሽልማት መቀበል ሰማዕትነት እኮ አይገኝም አይገኝም ሰማዕትነት እንደ ስጢፋኖስ በድንጋይ ተወግረ መሞት አይገኝም ሰማይ የሚከፈትልህ ድንጋይ ሲወድቅብ ነው ሰማይ ተከፍቶ ክብር የምታየው ስላሴን የምታየው ድንጋይ ሲወድቅብ ነው አንተ ላይ ድንጋይ ሲወርቅ ነው ሰማያዊ ድንጋይ የሚገለጥ ይሄው ድንጋይ ክርስቶስ የምታየው አለዚህ አይቻል እኛ የታደሉ ሰዎች ነው ግን ቀደም ዳልኩ ነው ስለመጨረሻው ዘመን ሲናገር ወዳቸው አምላካቸው ነው ክብራቸው በነውራቸው ነው ሐሳባቸው ምድራዊ ነው የመስቀል ጠላቶች ናቸው መቀነሶች ወዴት እንደሚሄዱ ታቃለ የፈለገው ሃይማኖትስ ቢሆኑ የፈለገው ቤተምነት ቢሆኑ they will go by the way ዳሬም ሁሉም ቤተምነት ያለው ሰዎች ሁሉ ማማኞች እንዳይመስሉ ሁሉ ማገልጋዮች ሁሉ ማገልጋዮች እንዳይመስሉ ጳውሎስ ይበግልጽ ሰይጣን ራሱን የብርሃን መልአክ እንዲመስል ይለውጣል አለ ራሱን የብርሃን መልአክ እንዲመስል ከለወጠ አገልጋዮቹ ራሳቸውን ቢለውጡ የሚደንቅ አይደለም ማለት ስለዚህ በጣም ብዙ የሰይጣን ኤጀንት ሆኑ አገልጋይ ተብለው ባገልጋይ ስም የተቀመጡ ሁሉን ቤተምነት ላይ ሰዎች ታገኛቸዋለህ ኤግዛክትሊ የሰይጣን ኤጀንቶች ናቸው 100% ከጥልቁ ጋር ሪሌሽንሺፕ ያላቸው ናቸው ኮኔክሽን ያላቸው ናቸው መልእክት የሚቀበሉ ናቸው ሰላዮች ናቸው ልግን የት ነው ያሉት ቸርች ነው ያሉት ቤተክርስቲያን ነው ያሉት ኢየሱስ አለ በቃ አንድ ጊዜ ነፍሳቸው ኦሬዲ ተወራርደው ሰጥተዋል እነዚህ ኑሯቸው ይደብት መልከት አሜዚንግ ነው የሚደንቅ ኑሮ ነው የሚኖሩት የሚገርም ኑሮ ነው የሚኖሩት በጣም በጣም ተሟልቶላቸው የሚኖሩት ለምን ኦሬዲ ነፍሳቸው ከስረዋል ይሄ ነውና የማምለት ቻንስ አለ ላልከው 100% አለ ግን መከራዋን ጨልጥ አርጋት ነው እዚህ ጋር ሌላ ምን ጥያቄ ፈጠረብኝ ያሬዶ እንግዲህ አሁን እውነቱን መሸሻ አንችልም እውነቱን እጅግ ውብ ሆነ ገለጻ ነግረናል ነገር ግን ከእንደዚህ አይነት እንግዲህ መጨረሻው ላይ ሲመጣ ግሮሮን ያንቃል ነው ቃል በቃል አይደል ግን ዝም ብለህ ስትመለከተው ከዚህ ፈተና የሚያመልጠው ወይም ደግሞ ግሮሮላ የፈለገ ቢያዝም ነው ይሄኛው መንገር ነው የኔ ብሎ የእግዚአብሔርን መንገር የሚከተለው ህዝብ ቁጥር ብዙ ይሆናል ብለን ማመን እንችላለን በፍጹም አሁን እኮ መግደል ጀምረዋል
تو يا وانا مكراتو كمان سرى مراف سدس كمراف اسرات اي منال بات يالم سوست ارتانيا سول يالك يشلال دو بليف سيس ودا 8 بليون حزب عالم لي الله هون ك 8 بليون يالم سوست ارتانيا مالت من مالت نو كبار نو سلازي مليونو شارلو ميموتوت بليونو شناچو موتوت ايهو هينغدي انرسو بميفطرواچو يسولج باي ذا واي لاغزابير تلق نغر مندنو قالكاي سو نو لاغزابير اند سو تلق نغر بيجو يسراو سو نو سغا يلبسو لسو نو يموتو يت لسو نو لاغزابير بتام تلق ملكي يميلو سو نو لسيطان دمو تلقو طلا سو نو سون اندما وارد سون اندما سبابر رك اندما سكيت اندما سابت تسفى اندما سكورت لما سالة سون سينكابت ما نمي قوتا ميزر ما نو سون بتعمي ودو اغزابير سون بتعمي اكبرو اغزابير لسو يموتو اغزابير ايهو اغزابير بتعم سون سلم يودو لسو راسون سوا ايهو جنسا سيد اندمو اغزابير بتعم سلم ميتالا متو مينكابت ما نو يم يودو سون ينكابتان نا سون مجف جف نيتي هازو ما تبنو كمدر لي ما سوغر نيتي هازو سون دم اوارد لسيد ان تلق نغر يلم لمن اغزابير بزي نو يبقالو يقال نغر كن بزا وسط بتام تيكيتوچ بتام تيكيتوچ يترفالو اسرائيل ان سوستنيا نو يترفوت بمكراو زمون سيالف ديبليزيس اسرائيل اون ود 7 8 بليون ميبي اكابي 9 بليون اكابي ميليون ميليون درسالو كذا وسط ذكرت لي تصبوال ببتر سرا سالفاچو يلال كذا ولا سنت نمي ترفتا قال ان سوستنيا متام درني سو ان سوستنيا مي ترفو بيوتي مي ترفو ذكرت ان سوستنيا بيوتي مي ترفو سوستنيا اجي نو بيوتي مي ترفو يلا بمول يالق كراي 6 ك 19 بالو يا 7 عامت مكرا غزي ايو هولز بيالق اسرائيل ብቻ ነው ማለት አ መከራው ግን በአለም ላይ ነው በመላው ዓለም ላይ ነው ለምን ራእይ 3:10 ላይ ተጽፏል በአለም የሚኖርት ሊፈተናቸው ካለው ከታላቁ መከራ አጠብቃለሁ የሚጠብቀዋል አጥቂቶች ናቸው ጻፍ የተጠሩ ብዙዎች ናቸው የተመረጡ ግን ጥቂቶች ናቸው ከዛም መከራው ውስጥ አልፈው እንዴ አንዴ 1 ግራም ወይ 10 ግራም ወይ 50 ግራም ወርቅ ለማግኘት ምን ያህል ጭቃ እንደመሰበሰብ አስቡ አይዮ እንደዛ ነው የሚሆነውና በጣም ዓለም ላይ በኖህ ዘመን አስበው እግዚአብሔር ያን መከራ ካመጣ በኋላ በኖህ ዘመን ስንት ሰው ነው በህይወት የተረፈው 8 ሎጥና ሚስቱ 3 ልጆቹ ከነ ሚስቶቻቸው አይደል 6 8 አለቀ 8 ሰው ነው አሁን ዓለምን የሞላው ብቻል እንደዚህ አይነት ቁጥር ያለው ሰይጣንን ሰሚት አድርጎ ሙሉ በሙሉ አምላኬ ነህ ብሎ አንድ ግጥም ሰውኑን ያነበባችሁ ነበር ፕሮግራም ይሰራንበት ነው አዎ አፈር አይደለም መላክን ሉሲፈር ምናምን እየተባላየው እንድሚቀኙ ለሰዎች በይተርፋሉ እንድሚዘምሩ ለሰዎች ይተርፋሉ መላክን ሱን መላክነኝ አይደለም የሚለው አምላክነኝ ነው የሚለው እዚህ ዛሬ መላክነኝ መላክነ አለው እንጂ አምለ መላክ እንደተለው አይፈልገም እሱ ጋቱ አምላክነ እንደተለው ነው በሉል መሰላለው ከእግዚአብሔር ከዋክብት በላይ አረጋለው ነው ያለው አየው ምስጋና አቀበላለው ነው ያለው በሉል መመሰል ማለት ሁሉም በሚችል በሰራው ጌታ በእግዚአብሔር ምሳሌ መሆንና የእግዚአብሔርን አምልኮ መቀበል ማለት ነው ስለዚህ ግጥም ላይ ተነበበው እንጂ እሱ አይደለም መላክነ አይደለም እሱ አምላክነ ነው አምላክነ ባለው እስ ባንድ በላ መንገድ ቢመጣ ራሱ ማስመለክ ነው ሲጣን ይፈልጋው አዮ ከዛ አንጻር የመከራው ዘመን ባለም ታሪክ ሆኖ ማያቀ ነው ማቴዎስ 24:21 ላይ ተጽፏል ዓለምን ከተፈጠረ ጀምሮ ሆኖ የማያቀ ጌታችን ነው ያለው ከዛም በኋላ የማይሆን ታላቅ መከራ ይሆናል ግን ዓለም ላይ ወረርሽኞች በጣም አስፈሪ ወረርሽኞች አልፈዋል አይደል እንሺ የነውን ዘመን አስበው የነውን ዘመን መከራ ዓለም ላይ ነው አንደኛ ሁለተኛውም ጦርነትን አስበው ዓለም ላይ ነው ከዛ ቢብስ ነገር ነው ዓለም ላይ ይመጣ እይ ጥቂቶች ናቸው ቢተፉት ልፈልግ ያ እንግዲህ መጽሐፍ ላይ ገጽ 115 ላይ
يطافكون نجار زي ما صادف لكم من دون ميلو أوريو راسون بعلم هلو فيت قلص بمرق باتشي يسوي هلا تنيا جاماش سوستامتة كل لايب تشاب يهكوتر تكباري عندميون دلكو بجزء متواصل مثلاي نصفال سلزي أوريو راسون بعلم هلو فيت إميلز بجزء ماشي مهونو إكزاس كيزيو ماوكن شلنا غري يوهانس راي مراف سدس كمراف سرات إني ألو سبات ثامتنو إيه سبات ثامت كيتي مت أناو يميلو كارلو تبيت دانيل ورو على هيدو مراف زد إن كتر هرات كاي سبات مايت شلالو تبيت دانيل مراف زد إن كتر هرات كاي سبات إخزابير لسرائيل ستة هرات متوز زد أنامت كتروا على لسرائيل سدس نجارو تشندي فتصمو سدس نجارو سوست ميكارو سوست مي فتصمو سدس نجارو تشندي ونول لاتشو أرات متوز زد أنامت أبك كترو برو إخزابير ستة كذا أرات متوز زد أنامت محل أرات متوز سمانة سوست أنامت فتصمون أرات متوز سمانة سوست تنياو أنامت يتفتصمو جتاتشين مدري تاتشين يسوس كريستوس بأيالي تكملت أو وده يروساليم بجب بابتكن وسانا تبرد زمر لتكن أهلك يتكتر الله شو كتره يا رات متوز زد أنامت كتره نبره سندامت كرمانتهم أرس سمانة سوسي كنس خارج زت علي سبات أمت يا أرات متوز زت أنامت كتره يتست أو لزبك النالك أدرست كتمانة ميلو ده داني لنا ميلو لزبك النالك أدرست كتمانة مالت لا يودنا ليروساليم مالتنا إذا أرات متوز زت أنامت كتره سبات أمت كرتو تالي يا سبات أمت ما فيت أم قدنو السنو رئيس الدس إسكاس رازت أين إسكار ما جدون يمتاعينيو كأوريو من نساس كأوريو فرد رأي سدس كاسرات أيام تاعينيو إن سبات أمتناو أندوين ولتنياو إيه سبات أمت بولت تكفلوال يمجم مريم سوست أمت تقول رأي مراف سدس جمرة إسكام مراف أسرع عند درست متاع يمتاعينيونو يمجم مريم سوست أمت تقول مالت وهي ماتيو سونجيل مراف عيرات لاي كقطران إسكاسرات رات يمتاعينيونو ماتيو سونجيل مراف عيرات كقطران إسكاسرات مالت يا كريستوس تقاميش من نسات جمرو ويم كريستوس تقامي كتنسى بهالا يا منغستون جيل بالمولي سبكال يعني ما قرشوا يمتا لا ما قرشوا من نستل قطر 15 لا يمتانا بنبيو دانييل يتبالون يتفاتر كوسات بتقدسوا سفرا قومو ستايو امبابو يستول الى هي يتفاتر كوسات يميقومو يا 7 عامت امغماش ماتيوس ونجيل برافارات كقطر صوص جمرس كاسر على تيالو صوص تامت تقولنا دقم قالوا ماتيوس ونجيل مرافارات كقطر صوص جمره اسكا اسرا ارات تيالو يا مجمرة صوص تامت تقولنا كسبعة تامتو ولتنيا صوص تامت تقول مجمرة قطر اسرا مستريم يا اوريو مثل سيكو يات بتك ادي صوص فرا صوص تنيا بيتا مكرس يا سلامون تيمبل من الله يسال أو سوستين ميسر أو سوستين أبيت مكرس أون أيهود شر غود تيميلو لا سوستين أبيت مكرس كألك سامسجد سجاجو تشين يا بررو لا إكسكافيشن بميل مكنيات أربعة سجدة الله شوال كذا إياسو تو أو سمنو لو بتام كبار قيتش نمبر كسر مني هذا رغونا شو يبورو بورونا شو علوت أيوه ሶስተኛው ቤተ መቅደስ ሲሰው ሲሰራ የሚረጨው የጊደር አመድ በኋተብጥጦ የሚረጨው የጊደር አመድ ተዘጋጅቷል አመዱ አይደለም ጊደሮቹ ተዘጋጅቷል አው ኢቨን ጊደሮቹን አስገብቷል እኮ አለ ከቴክሳስ መተው ዛን ያሉታው ጊደሮቹ እድሜያቸው አመት ከ6 ወር ነው የሚሰውት 3 አመት ሲሞላቸው ነው አመት ከ6 ወር ይቀራቸው አለ ያ ስለዚህ ጊዜው በጣም ቀርቧል ከምታስበው በላይ አሁን ምንም ትክስ ያስፈልገም ስለ ዘመን ፍጻሜ ለማሰብ ድሮ ተወደደ ከሚለው ማለፍ አለብን ማህበራዊ ቀው ሰው መታወና ቀተው ከሚለው ማለፍ አለብን አመጽ በዛ ከሚለው ማለፍ አለብን የመጨረሻው ክህደት እየመጣ ነው ያለው የመጨረሻው ክህደት እኔ ክርስቶስ ነኝ የሚለው ሰው እየመጣ ነው ያለው ወርቅ እዚህ ጫፍ ላይ ነው ደርሰን ያለ ነው ስለ እውነት ነው የምናገረው ስለዚህ የአውሬው ቁጥር ተግባራዊ የሚሆነው ሁለተኛው 3 አመት تكل لاينو ولتنيا 3 عام تكل مالت راي 13 لاي كبار يميوت او اوري من يدرغال مسله كبار يميوت اوري
كباري ميوت أوري من يدرقان تالاك إنم نقرنا سربني من نقربت أفتسد أولاد رأي أسراسوست أمستلاي أربع ولد ورن دي سراسل تاندسد أولاد أربع ولد ور سنتابتنو سوستابت كسر دستور مالتنو أولا تنو أبقام عشنو أزي باكتا تازي قانو رأي أسراسوست لأي أوري مسلمي قومو أوري بيقلت أوزي لأينو أيها أربع ولد ور مالت أوريو تقلت أمي سرابتنو يما جمبريو سوستابت تقولن تصورو يسران يا لمن أدناك أتيا جنيال يسول جوجن أتنشين بمولي سوال يا من قستاتن هايل بمولي سوال أسر كسوغار أبرو منكسو نقستات من قستات هالو النزين يا درجال أيه زي أوريو أوريو هونو ميقلتو ولتن يوم سوستامت تقول لينو مجمرا لغن أهون عالمين كقبا جبت كوس يمياوتا تاداغي هونو نمياوتا يمياوتا عالم يات أجون سلامي من لسلات يكون ميون كأوس ميان رقاقا تورنتون ميان رقاقا عالمي قباتي يساولي جي قبابتن تسفا مقورات ديبريشن يمي لوت that's why عالم بمولو عجب جبو عدنكو يمي قبر رزي يزي اين مجلاد الكسر رابو هالا اين attention كاغن يبو هالا بعالم هلو لبلا اكبروتن عدناكوت كاغن يبو هالا ولتن يانسو استامت تكولاي من يدرقان راسوني قلت عال ببيت المقدس مسلون ياقومال مسلون يناغر نو سجد سجدم سجدال يميل نو افاوتو مياوراه نو ازي يا اوريو قطر يميغلطاو سويوم اوري تبرو يتغلطاو يتنو ሁለተኛ 3 አመት ተኩላ ራይም ራፍ 6 ላይ اوريو መጀመሪያ ሲገለጥ ተመለከተዋል የመጀመሪያው ማተም ሲው ከሰባቱ ማተሞች የመጀመሪያው ሲፈታ በጉም ከሰባቱ ማተም አንዱ መፈታ ጊዜ አየው ካራቱም እንስሶች አንዱ ነገርጓ በሚመስል ድምጽ መተ ኤሲል ሰማው አየው እንሆም አምባ ላይ ፈረስ ወጣ ይላል ነጭ ፈረስ ጌታችን የሚቀመጠው መንፈስ ላይ ነው ነጭ ፈረስ ያው የክርስቶስ ተቃዋሚ የሚቀመጠው መንፈስ ላይ ነው ነጭ ፈረስ ነጭ ምንድን ነው የድል ድል አጥራቂ ወጣ ይላል ፈረስ ወጣ መጀመሪያ ከዛስ በርሱም ላይ ተቀመጠው ቀስት ነበረው ታዋጊ ነው ዋሪየር ነው ይሄ እንግዲህ መጀመሪያ 3 አመት ተኩል ሲጀመር ነው 7 አመቱ ሲጀመር ሰው ይሆነው በቃ የሚለው ባለም ፍት ሰምባዲ ዓለምን የሚያረጋጋ ለአውሮፓ ወሰን የሚሰጥ ፈረንሳይ ጀርመን ቤልጅየም እንግሊዝ አይዋቹ የሚል አየህ ይሄ ሰው ይመጣል ቀስት ነበረው ካለ በኋላ አክሊልም ተሰጠው ይላል ቀደም ብያለው ንጉስ ነው ይላል አክሊል ተሰጠው ድልም እየነሳ ወጣ ድል ለመንሳት ገና ሲወጣ ድል ነስቶ ነው የሚወጣው ያለምን ልብ አብረክርኮ የነገስታት ልብ ፈቶ ያያራን ቀልብ ገፎ ነው የሚወጣው ለምን አውሬው ዙፋኑን sultaanun ኃይሉ ሰጥቷል ለማን ነው ዘንዶ ዲያብሎስ ስለዚህ መጀመሪያ ላይ ዙፋን ንጉስ ነው ዚጋየው አክሊል ያለው ንጉስ ነው ግን ያለምን እንቆቅልሽ የሚፈታ ከሰለሞን የሚበልጥ ጠቢብ ከእስክንድር የሚበልጥ ኃያል ተዋጊ ዋይዝ ፐርሰን ሆኖ የሚወጣው ዓለም በሙሉ ያደንቀዋል ተጨብጭበለታል ነገስታት ይነሱለታል ይሄው ከዛ በኋላ ግን ራስ 13 ላይ አውሬ ሆኖ ይገለጣል ቁጥሩ ይመጣው ዛጋ ነው ዛጋ ነው ቁጥሩ የሚገርም ቆይታ ነበርን ያሬዶ እንግዲህ እኔ ከሞላ ጎደል ያስኩትን ጥያቄ ጨርሻለሁ መጨረስ ብቻ አይደለም ብዙ ነገር ተገንዝቤያለሁ በግሌ ማለት ነውና ከመጨረሳችን በፊት ወይም ቀለምትላችንን ከመብቃታችን በፊት ግን ቃል አስገባ ፈልጋለሁ እንዴ ምለ በወረም ይሁን በ15 ቀን እዚሁ ቦታ ላይ መጥተ እንዲህ አይነት ቆይታ ብናደርግ ደስ ይለኛል ሐሳብ ምንድነው በየቀኑ ለማታረጋ በጣም ደስ ይለኛል ለኔ ማከበር ነው በተመልካችን ስም አመሰግናለሁ በጣም ደስ ይለኛል በጣም ደስ ይለኛል ምክንያቱም ይሄ ነው የሚያስፈልገው ይያስባለሁ ምንድነው እኛ ያው አብዛኛው ውጪው ላይ ተንጠለጠልናና ዋናው ነገር ኦፍ ኮርስ ትክሮት ሰጥዋለ ግን መስጠት ባለብን ደረጃ ሰተናል ብያል አስበም ስለዚህ ሁሌም ሪፈረንሳችን ምን እንደሆነ አሁን በደም ስለተገነዘብኩኝ ቢያንስ እንዲህ አይነት ነገርን ከአለማዊ ነገር ጋር ያጣቀስን ተመልካቾች ጋር እናደርስ ደስ ይለኛል በዛም ስለተስማማ መስማማትን ብቻ አይደለም ማለት ስለተቀበልክ ደስ ብሎኛል ከመጨረሻችን በፊት በምን ሰነባበት መጨረሻ ላይ የምጨምረው ነገር አለ ወይ እኔ ራሴን ጥያቄ ጨርሻለሁ ያውሪውን ስም ወይም የስሙን ቁጥር ያለው ብቻ እንዲገዛ ያደርጋል ነው የሚለው ወርቀየ ሰው መረዳት አለበት
በጫማ ላይ በደብተር ላይ በመናምን የሆነ ቁጥር ስለመጣ ባርኮድ ስለመጣ ምንም የሚፈጠር ነገር አይኖርም ሰው በትንሹ በትልቁ መሸበር የለበትም ታስታውስ እንደሆነ ኮምፒውተር እንደዚህ ነው እንት እንደዚህ ነው በጣም ብዙ ይወራ ነበር አይደል እንደሱ አይደለም ስም ነው ይሄ ስም ነው ግን ስሙ ዲጂታሊ ሲገባ 666 በሚለው ሪፕረዘንት ይደረጋል አዩ ሶ አንድ ሰው አለ አውሬ ተብሎ እዚህ ጋር የተገለጠ ሰው አለ ፐርሰን አለ ያ ሰው የስም አለው ስሙ ዲጂታላይ ሲደረግ ስንት ይሆናል ቁጥሩ መሰለ 666 ሚል ለምሳሌ ኔሮ ቄሳር የሚለው የመጀመሪያው መቶ ክፍለ ዘመን ላይ ቤተክርስቲያንን ሲያሰቃይ ነበረው ሮማን አቃጥሎ ክርስቲያኖች አቃጠሉ ብሎ ሲፈጃቸው ነበረው እንደ ጧፍ በቁም ሲያቃጥላቸው ነበረው ሰው የስሙ ቁጥሩ በዕብራይስጥ 666 ነው ታምናለህ ቁጥሩ 666 ነበር በዕብራይስጥ ቋንቋ ሲገባ ኔሮ ቄሳር የሚለው ማለት ነው ስለዚህ ስም የመቀበል ያለ መቀበል ጉዳይ ነው አውሬው ገና ሲጀምር ራይ 13 ላይ እግዚአብሔር ሊሳደብ ማደሪያው ሊሳደብ በሰማይ የሚያድሩት ሊሳደብ ጀመረን የሚለው አየው በስድብ ነው የሚጀምረው በኋላስ የራሱን ስም ያስከብራል በእግዚአብሔር ስም ባንተ ፋንታ የራሱን ስም በማን ስም ነው የተጠራ ነው የማንን ስም ነው ያየው ይጀምራል ጥቅስ ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ በልጁ የሚያምን የዘላለም ህይወት ያለው ይላል የማያምን ግን ይላል በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል በማን በአንዱ በእግዚአብሔር ልጅ ስም ስሙ ማን ነው ኢየሱስ ክርስቶስ አምኛለሁ አላመንኩትም ነው ጥያቄ አየው እዚህን ስም ማመን ግን እርግጠኛ ነው መሆን ያለበት ለምን ጦርነቱ ሁሉ ጊዜ ወርቅ የስም ነው ጦርነቱ የስም ነው እዚህ የተደገፍክበትን ስም መጠየቅ የተደገፍክበትን ስም መመርመር ነው እዚህ ይሄን ስም ክደው ያን ስም ካስገባ መብት ነው አላመንክም መጀመሪያም ነው ምልህ ነኝ ደስ ወጋት ካመንክ ልታደርገው አትችልም ህይወቴ ስሙ ስለሆነ ማለት ነው ያ ነውና ሰዎች አሁንም ይሄን ትምህርት ደጋግመን ስናወራ በዚህ ዘመን እንደ ባህር ሞገድ ከሚናወጣው ነውጥ በእያንዳንዱ ቀን ከሚፈጠረው ውዥንብር የተነሳ ሰዎች መጠበቂያቸው እንዳይለቁ ተስፋ እንዳይቆርጡ ዲፕሬሽን ውስጥ እንዳይገቡ ስትረስ ውስጥ እንዳይገቡ አየው የሚይዙና የሚጨብጡት ነገር እንዳያጡ እግዚአብሔር ከነርሱ ጋር እንደሆነ ዳዊት እንዳለው በጨለማና በሞት ጥላ መካከል እንኳን በሄዳለ አንተ ከኔ ጋርና ክፉን አልፈራም እንዳይፈሩ ነው መናገረው ይሄ ነገር እንዳይፈሩ ነው መናገረው በእውነት ነው መናገረው ታዳጊያቸው እንደውም ሊመጣ ቀርበዋል በዛቸው ሊመጣ ቀርበዋል ህይወታቸው ሊመጣ ቀርበዋል መልካሙ ረኛ ሊመጣ ቀርበዋል እንዲህ ብቻ እንዲሉ ነው ደጋግመን መናገረውና ይሄን ደግሜ ማሳሰብ ነው መወደው ወርቅ ያመሰግናለሁ እግዚአብሔር ያክብርልኝ ገሬዶኔም በጣም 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 እግዚአብሔር ይስጥልኝ በሀገር ውስጥም በኢትዮጵያ ባሉ ተመልካቾችም በድጋሚ አመሰግናለሁ እግዚአብሔር ይስጥልኝ